ሰላም ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቻችን፣ አሌክስ ነኝ። በቅርቡ ኢትዮ ውሹ ጉንጉፉ የሚል የዩቲዩብ ቻናል ክሬት አድርገናል። በዚህ በዩቲዩብ ቻናል የተለያዩ ስፖርት አይነቶች እና ውሹ ከሌሎች ስፖርት በምን ይለያል፣ በውስጡ ውስጥ ምን ምን ጥበቦችን ይዟል የሚለውን የምንማርበት የዩቲዩብ ቻናል ነው። እንግዲህ ውሹ ማለት ኩንጉፉ ነው። ውሹ ማለት የተለያዩ ጥበቦችን ይዟል። የአርት ቤዝ፣ ፋይት ቴክኒክ፣ ራስን መከላከል፣ እነዚህ ሙሉ አጠቃላይ የምንማርበት የዩቲዩብ ቻናል ነው። ለዩቲዩብ ቻናላችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ። በቀጣይ ሳምንት የተለያዩ ቪዲዮዎችንና የተለያዩ የስፖርት አይነቶችን ይዤ ከች ከተፍ እላለሁ እናንተ። ስለዚህ በቀጣይ ሳምንት ስለምንገናኝ ሰላም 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 ሁኑ። ሰላማችሁ ይብዛ።